ጤና ይስጥልኝ አዲስ ሆት ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? በያላችሁበት ሰላም ጤና እመኝላችኋለሁ። ዛሬ እንግዲህ የመጣሁት በአንድ ጉዳይ ላይ ለማውራት ነው። ዛሬ ከሰዓት በኋላ በጣም አንድ አነጋጋሪ ነገር ኢሳት ቴሌቪዥን ውስጥ ተፈጥሯል። ጉዳዩ ምንድን ነው? የኢሳት ጋዜጠኛ ይሄ ልጅ ታቁት ይሆናል በመልክ ሲሳይ ጎበዝ ይባላል። የኢሳት ጋዜጠኛ ነው፣ ዜና አንባቢ ነው፣ የወልዲያ ልጅ ነው። ሲሳይ ሰሞኑን እንግዲህ ያው በዛ በሱ በኩል ወልዲያ ተወልዶ ባደገበት አካባቢ ነው እንግዲህ ውጊያውም ያለው። ወደ ግንባር ዘምቶ ነበረ ለመዘገብ ያለውን ሁኔታ ከቡተው ማለት ነው። እና አጋጠመኝ ብሎ የጻፈው ነገር ከሶስት ሰዓት በፊት በጣም አነጋጋሪ የሆነ ነገር ነው። በዚህ ዙሪያ ላይ ደግሞ ከአንድ ሰዓት በፊት የቀጠረው ወይ ደግሞ እያሰረው ያለው ኢሳት ቴሌቪዥን ሌላ አዲስ መግለጫ በልጁ አስተያየት ዙሪያ አውጥቷል። ሁለቱንም ነገር እንነግራችኋለን እና ብዙ ኢትዮጵያውያንንም ስላስደነገጠ ጉዳዩን ከራሱ ከዚህ ከምታዩት ከፌስቡክ ገጹ ላይ አነብላችኋለሁ። እንደዚሁም ኢሳት ቴሌቪዥን የሰጠውን በዚህ አነጋጋሪ ጉዳይ ዙሪያ እሱንም አቀርብላችኋለሁ። አዲስ አውቶች ነን። ሼር፣ ሰብስክራይብ፣ ላይክ በማድረግ የኛ ቤተሰብ ይሁኑ። እስከ መጨረሻው ድረስ አብረን እንሁን። ወደ ሲሳይ ጎበዜ ጽሁፍ እገባለሁ። እንደዚህ ይላል። እውነቱን ህዝብ አውቆት መፍትሄ ቢፈለግ ይሻላል ይላል። መከላከያ ሰራዊት ኮረምን እና አላመጣ ከተማን ለቆ ሲወጣ ለምን ለቆ ወጣ የሚል ጥያቄ ሲነሳ ስልታዊ ማፈግፈግ ነው ተባለ። ሰራዊታችን ቆቦ ከተማንም ሆነ የሽብርተኛውን ቡድን ዞብል እና ጋቲራ የተባሉ ቀበሌዎችን ሲይዝ ይህም ወታደራዊ ስትራቴጂ ነው ተባለ። ሰሞኑን ደግሞ ራያ ቆቦ ከተማን፣ አራዱሙን፣ አቧሬን እና ሮቢትን አስረከብን። ዛሬ ደግሞ ያሳያችሁ ከወልዲያ 25 ኪሎ ሜትር ርቀት ላይ የምትገኘውን ጎብዬን ከተማ ለመያዝ በር ላይ ቆመዋል ይላል። የህዋትን ቲዲኤፍንማ የህዋትን አርሚ ማለቱ ነው። ይህስ ሲባል ስልታዊ ማፈግፈግ ተባለ። ጥሩ ይሁን፣ ግን ስልታዊ ማፈግፈግ ሲባል ታንክና ሌሎች ከባድ የጦር መሳሪያዎችን ጥሎ መውጣትንም ይጨምራል ወይ? መከላከያ ሰራዊታችንና ሲቪሉ እየተደበደበ ያለው በስልታዊ ማፈግፈግ በሚል ጥለነው ባፈገፈግነው መሳሪያ ነው። ስለዚህ እያፈገፈገ ያለው መከላከያ የነበረውን ታንክና መሳሪያ ጥሎ ነው ማለት ነው። ስልታዊ ማፈግፈግ ምን ያህል ኪሎ ሜትር ነው? እስካሁን ከሰባ ኪሎ ሜትር በላይ አፈግፍገናል። ሰራዊታችን እዚህ ደርሷል፣ እዚያ ገባ የሚለው ምኞት ደስ ይላል። መሬት ላይ ያለው ግን የምኞታችንን ያህል አይደለም። ይህን ደግሞ ህዝቡ እንጂ ያላወቀው መንግስትና ታጣቂው ቡድንም ምን እየሆነ እንደሆነ ያውቁታል። ባለቤቱ የሆነው ህዝብ እውነቱን አውቆ ለምን መፍትሄ በጋራ አንፈልግም? ይህን የጻፍኩት በስፍራው እየሆነ ያለውን በማየት ነው ይላል። እንግዲህ ቀደም ብዬ እንደነገርኳችሁ ሲሳይ ጎበዜ አሁን ያለው ግንባር ላይ ነው። ስለዚህ ግንባር ላይ ያለውን ነገር ነው የጻፈው። ይሄ በጣም የሚያስደንቅና የሚያስደነግጥ መረጃ ነው። ለማንኛውም በዚህ ዙሪያ ላይ እንግዲህ ቀጥሮት የሚያሰራው ኢሳት ቴሌቪዥን ከአንድ ሰዓት በፊት መግለጫ አውጥቷል። እሱን ደግሞ ላቅርብላችሁና ሁለቱን አገጣጥመን እንወያይበት። ከኢሳት አዲስ አበባ ማኔጅመንት የተሰጠ መግለጫ ይላል። የመስሪያ ቤታችን ባልደረባ የነበረው አርገውታል። እንግዲህ ጋዜጠኛ ጎበዜ ሲሳይ ቤተሰብ ለመጠየቅ የአራት ቀን የስራ ቀናትን አስፈቅዶ ወደ ሰሜኑ የሀገራችን ክፍል አቅንተዋል ይላል። ያው ይሁን እንጂ በስም የተጠቀሰው ጋዜጠኛ የራሳቸው ጋዜጠኛ ነው።
በግል የፌስቡክ አካውንቱ ሙያውና ስነ ምግባርን ያልተከተለ መረጃዎችን እያሰራጨ መሆኑን ደርሰንበታል። በመሆኑም ጋዜጠኛው በፍቃድ ላይ መሆኑንና በግል የፌስቡክ ገጹ የሚያሰራጨው መረጃ ኢሳትን የማይወክልና የግሉ ሐሳብ መሆኑን እንድታውቁት የኢሳት ማኔጅመንት ይህን አጭር መግለጫ ማውጣት አስፈልጎታል። ክብሯን ደንበኞቻችንም ከሐሰተኛና ካልተረጋገጡ መረጃዎች ራሳቸውን እንዲያቀቡ እናሳስባለን። ያ ክብሯን ደንበኞቻችን ነው፣ ክብሯን አድማጮቻችን ነው። ደንበኞቻችን ብዙ ጊዜ ያው ንግድ ላይ ነው ብዬ ነው። ክብሯን አድማጮቻችን በሚል ቢያስተካክሉት ጥሩ ነው። በዚህ አጋጣሚ የእርሱ መረጃዎች የምትጠቀሙ ሁሉ የኢሳቱ ጋዜጠኛ ከማለት እንድትቆጠቡ እንጠይቃለን ይላል። አሁን እንግዲህ እኔ እዚህ ጋር አንድ ነገር ለኢሳት ማንሳት የምፈልገው ይሄ ልጅ የስራ ፍቃድ ከሰጣችሁት ከመስሪያ ቤታችሁ የወጣ አይመስለኝም፣ የስራ ፍቃድ ነው። ስለዚህ እየሰራ ነው የስራ ፍቃድ የሰጣችሁት። ይህንን መረጃ አሰራጨ ብላችሁ የኢሳት ጋዜጠኛ አይደለም ለማለት ያስደፈራችሁ ምንድን ነው ነው የምለው። ልጁ እንግዲህ የወልዲያ ልጅ ነው። ስለ ሁኔታው ስለ አካባቢው በደንብ ያውቃል። የሚናገረው ነገር እውነት ነው እያልኩኝ ሳይሆን ምናልባት የሚናገረው ነገር ትክክል ይሁን አይሁን ለማጣራት ከመሞከር ይልቅ ልጁን እንደዚህ አብጠልጥሎ ልክ ከአራት ቀን በፊት ፍቃድ ከሰጣችሁት ዛሬ እንግዲህ ስራ ላይ እንዳሌለ ወይ ደግሞ እንዳባረራችሁት እንደሌላ እንደ ባዕድ ወገን አድርጋችሁ ማቅረቡ ለምን አስፈለገ ነው የሚባለው። ልጁ እንግዲህ ስጋቱን ተናግሯል። እውነት የሚናገረው ነገር ትክክል ነው አይደለም የሚለውን ነገር ማረጋገጥ ይቀድማል እንጂ ልጁን እንደዚህ ማበሻቀጥ፣ እውነት ይሄ ልጅ የሚናገረው ነገር እውነት አለው ወይ የሚለውን ነገር ነው ማወቅ የምፈልገው። አሁን እውነት ነው ውሸት ነው ለማለት እኔ በበኩሌ ግንባር ላይ አይደለም ያለሁት፣ እዛ አካባቢ ያለውን ነገር ምን እየተፈጠረ እንደሆነ አላቅም። ነገር ግን ውሸት ነውም ለማለት ልክ እንደዛው እዛ አካባቢ አይደለውም፣ ብዙዎቻችን እዛ አካባቢ አይደለንም። እዛ አካባቢ አሉ ከሚባሉ ሰዎች ወይ ደግሞ እዛ አካባቢ አሉ ከሚባሉ ሰዎች የሚሰሙ ሰዎች የሚጽፉትን ነው የምናውቀው። ጌታቸው ረዳ እንግዲህ በየቀኑ ትዊተር ላይ እና ፌስቡክ ላይ እየመጣ እየፎከረ ደብረ ብርሃን ልንደርስ ነው እያለ ነው። ውሸት እንደሚያወራ ቃለው። ነገር ግን የሚናገሩ ሁሉ 100% ውሸት ነው ለማለት ይከብደኛል። ሲሳይ ጎበዜ እንግዲህ ከግንባር እንደነበረ ግንባር ሊሄድ እንደነበረ አስታውቆናል፣ ይሄን ነገር ጽፎልናል። እንግዲህ እስካሁን ድረስ እሱ እንዳለው እስከ 70 ኪሎ ሜትር ያክል ኢትዮጵያ መከላከያ አፈግፍጎ ዛሬ ከወልዲያ 25 ኪሎ ሜትር የምትርቅ ከተማ ላይ ከቲዲኤፍ ከወያኔ ጦር ጋር የአማራና የመንግስት ጦር ተፋጧል ነው እያለን ያለው። ስለዚህ ያችን ከተማ ካስለቀቁ ወደ ወልዲያ የማይገቡበት ምንም ምክንያት የለም። ለምን እየሆነ ያለው ነገር ምንድን ነው? የኛዎቹ በሱ እንግዲህ በሲሳይ ጎበዜ አይን እያፈገፈጉ ነው እንጂ እየተዋጉ አይደለም። ይሄን ደግሞ መንግስት ያውቃል፣ መንግስት ነው ይሄን ነገር እያደረገ ያለው የሚል ይዞታ ያለው መልእክትን ያስተላልፈውና ህብረተሰቡ ይሄን ነገር ሊረዳ ይገባል። መንግስት ብቻ አውቆት ዝም ሊለው አይገባም። ስለዚህ በጀርባ ሌላ ስምምነት አለ ወደሚለው የብዙዎቻችን ጥርጣሬ ይህንን ሀሳብ ይወስዷል ማለት ነው። ለማንኛውም እሱ ሲሳይ ጎበዜ ያለውን ነገር ለማጣራት እንግዲህ እንጥራለን። እንደዚሁም ኢሳቶች በዚህ ዙሪያ ላይ እንግዲህ መግለጫ ይሰጣሉ ብዬ ዛሬ አስባለሁ፣ ማለት በቪዲዮ በተደገፈ ማለት ነው። መንግስት እንግዲህ በዚህ ዙሪያ ላይ የሚለውን እንሰማለን። ለማንኛውም መረጃ አይናቅም፣ እውነት ይሁን ውሸት እስከምናቅ ድረስ ያው ጊዜ ነው ሁሉን ነገር የሚያሳየን። ለማንኛውም በሲሳይ ጎበዜና በኢሳት መካከል ዛሬ በሰፊው መከራከሪያና መነጋገር የነበረው ሀሳብ ይሄ ነው። እስቲ እናንተስ ምን ይሰማችኋል? እዛ አካባቢ ሄዳችሁ የምታውቁት ሰዎች ካላችሁ ደግሞ ብጽፉልንና ብንወያይ መልካም ነው እላለሁ። አዲስ አውቶች ነኝ፣ አዲስ አውቶች ነን። ደግሜ እስከማገኛችሁ ድረስ በሌላ መረጃ ጤና ይስጥልኝ፣ እንወያይ።